ሰላም ጤና ይስጥልን ውድ ተመልካቾቻችን የዕለቱ መረጃዎች ዘንላችሁ ቀርበናል በቅድሚ አማርስተ ዜና ከሆሳና ና ና ሌ ህብረት ቤተ ክርስቲያናት የተውጣጡ ወጣቶች አረንጓዴ አሻሪ ማሳረፍ መራ ግብር አከናወኑ የአያት መካኒሱስ ማበረመናን ማበረ መናን በቅርብ ገነባው ላቀደች የማምለኪ አዳራሽ ግንባታ የመሰረት ድንገድ ልታስቀምጥ እንደሆነ አስታወቀች ከውጭ ዶናልድ ትራምፕ ንግግር በሚያደርጉበት ጊዜ የማይገቡ ቃላትን እንዳይጠቀሙ ፍራንክሊን ግራም ያቀረቡላቸውን ሀሳብ እንዳልተቀበሉ ተናገሩ ከመሪጆቹ ጋር ከእናንተ ጋር መቆየው የማኔ ልብሶ ከመለስ ስቱዲዮ ጋር በጋራ በመሆን ነው አብራችን ቆዩ ከሆሳና እና ናሌ አጥቢያዎች ህብረት ቤተ ክርስቲያናት የተወጣጡ ወጣቶች አረንጓዴ አሻሪ ማሳረፍ መራ ግብር አከናወኑ ባልደርባችን ጽጌር ዳለሙ ተጨማሪ የወጣት አገልግሎት ክፍል መሪዎች ጥሪ የተከናወነው የተግባር ከሰባት በላይ አጥቢያ ወጣቶች የተሳተፉበት ሲሆን የጥላና የውበት ዛፍ ተከላ ተግባራት ተከናውኗል የህብረት ወጣት ሰብሳቢ አገልጋይ ካሚል እንደገለጸው የጉዞ አላማ ብዙ ትርጉም ባለው በዚህ ስፍራ ላይ የነገር ባለ አደራ ቤተ ክርስቲያን ተወካዮች የሆኑት ወጣቶች አሻራቸውን እንዲያሳርፉና እንዲያውቁት ብሎም የእርስ በርስ ህብረት ለማጠናከር በየአጥቢያቸው ድርጊቱን እንዲያሰፉ መሆኑ ተገልጿል በተግባሩም የተሳተፉት አንዳንድ ወጣቶች እንደገለጹት የአባቶች መታሰቢያ የቡቢቾ አምልኮ ስፍራ ስር ተኮር ጉብኝት በማድረጋቸው መደሰታቸውን ገልጸው ስፍራው በብዙ ቢሰራበት ተስፋ ሰጪ ነገሮች እንዳሉትና ብሎም ሰፊ በሚችሉት ሁሉ የራሳቸውን አሻራ እንዲያሳርፉ ላሉትም ሆነ ለሚመጡት መሪዎች ጌታራያቸውን እንዲያስፉ ጸሎትና ምኞታቸው እንደሆነ ገልጸዋል የደቡብ ሸዋ ቀጠና ዋና ጸሐፊ አገልጋይ ለ ወጣቶች ቡራኬ ባደረጉበት ወቅት እንደገለጹት የቡብ ግቢ ከ175 ሄክታር በላይ ስፋት እንዳለው ወደፊት በመቶዎች የሚቆጠሩ አመታት ታሳቢ ተደርጎ የተለያዩ ስፍራዎችን ያካተተ ፕላን ተሰርቶ በሚሰራበትም ወቅት ወጣቶች ወጥተው አሻራቸውን ማሳረፋቸው እደለኝነት መሆኑን ገልጸዋል አክለውን ቦቢቹ የአባቶች መታሰቢያ ቅጥር ግቢ ብዙ ለጥናትና ምርምር ለመዝናኛ ለቱሪዝም የሚሆኑ እድሜ ጠገብ ተፈጥሯዊና ሰራሽ እንዲሁም መንፈሳዊ ክንዋኔዎች በስፋት ያሉበት ስፍራ በመሆኑ ሁሉም ሰው ሊጎበኘው እንደሚገባ ተናግረው በሀገርና ከሀገር ውጭ ያሉ ቅዱሳን አሻራቸውን እንዲያሳርፉ ካሳሰቡ በኋላም በዕለቱ ለተገኙ ወጣቶች መንፈሳዊ ቡራኪ አድርገዋል በመጨረሻም የቀጠናው ምክትል ዋና ጸሐፊ መንፈሳዊ ዘርፍ የሆኑት ወንጌላዊ አባይነ ጸሎት የዕለቱ ፕሮግራም ተጠናቋል ሲል መረጃውን ያደረሰን መሀሪ ጌታቸው ከውሳና ነበር የነቀምት ቁጥር አንድ ሙሉ ወንጌል ቤተ ክርስቲያን የህፃናት የልማት ፕሮጀክት በስራቸው ውጤታማ ለሆኑ ሰራተኞች የምስጋና ሽልማት አብረክተ ባልደረባቸውን ሮማን ከሌል ተጨማሪ አላት እሁድ ሰኒ 172016 ዓ የነቀምት ቁጥር አንድ ሙሉ ወንጌል ቤተ ክርስቲያን የህጻናት የልማት ፕሮጀክት የቤተ ክርስቲያን መሪዎች ፕሮጀክት ኮሚቴ በጎ ፈቃደኞች ሰራተኞች ከአሳዳጊዎች ና ከፕሮጀክት ባለድርሻ አካላት የተገኙ ሲሆን በአመቱ ውስጥ በስራቸው ትልቅ ሚና ለተጫወቱ ወገኖች ምስጋናና ሽልማትም ተበርክቶላቸዋል መረጃውን ከኢትዮጵያ ምን ወንጌል ቤተ ክርስቲያን ማህበራዊ ድረገጽ አገኘ ነው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ መካን ሳ የወጣቶች አገልግሎት አስተባባሪነት የደም ልገሳ መራ ግብር ተካሂደ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ የመካን የወጣቶች አገልግሎት አስተባባሪነት ከደም ባንክ ጋር በመተባበር የደም ልገሳ መራ ግብር ተካሂደዋል የደም ልገሳው ባለፉት ሁለት ዓመታት ውስጥ ለሶስተኛ ጊዜ የተደረገ ሲሆን በዚህኛው ዙር በድምሩ 56 ሰዎች ደም ልግሰዋል በደም ልገሳ መራ ግብሩ ላይ የቤተ ክርስቲያኒቱ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድም አገኙ ዲሳ ተገኝተው ደም ከለገሱ በኋላ የመካኒሳ ማበሪያ መናን ወጣት መሪዎችንም ስለ መልካም ስራቸው አበረታተው ሌሎች ወጣቶችም ከዚህ ልምድ በመውሰድ በየአካባቢያቸው ከሚመለከታቸው አካላት ጋር በመተባበር የደም ለገሳ ና መሰል የበጎ ፈቃድ ተግባራት ላይ በምሳሌነት እንዲሳተፉ መልእክት አስተላልፈዋል መረጃውን ከመካኒሶስ ቲቪ ማብራዊ ድረገጽ አገኝ ነው ከስዊድን ወንጌላዊት ሚስዮን የመጡ ወጣት የሚስዮን ቡድን አባላት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን የሱስን የዓለም አቀፍ ሚስዮን ጽፈት ቤት ጉበኙ ባለርባቸውን ጽጌርዳ ለሙ ተጨማሪ አላት የስዊድን ኢቫንጀሊካል ሚስዮን በኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አጀማመርና ምስረታ በግንባር ቀደምነት ከሚጠቀሱ የሚስዮን ተቋማት ውስጥ አንዷ ናት ከአውሮፓና ከሰሜን አሜሪካ በመጡ ሚሽነሪዎችና በሀገር በቀል የወንጌል አገልጋዮች በተጀመረው የወንጌል አገልግሎት በአሁኑ ጊዜ ቤተክርስቲያኒቱ አድጋ ከ115 ሚሊዮን አባላቶች አፍርታለች ወጣቶቹ በጉብኝታቸው ስለ ዓለም አቀፍ ሚስዮን ማህበር አመሰራረት አሁን ስላለበት ሁኔታና ስለ ቀጣይ እቅዶች ገለጻ የተደረገላቸው ሲሆን ቤተ ክርስቲያኒቱ ታላቋን ተልኮ በባለ አደራነት ይዛ በራሷ አቅም መንቀሳቀስ ትልቅ መነቃቃት እንደፈጠረላት ተናግሯል መረጃውን ከመካኔ ኢየሱስ ትቢ ማህበራዊ ድረገጽ አገኘ ነው ያት መካነ የሱስ ማበረም መናን በቅርቡ ልትገነባው ላቀደች የማምለኪ አዳራሽ የግንባታ የመሰረት ድንገል ልታስቀምጥ እንደሆነ አስታወቀች ባልደርባችን ሮማን ክልል ተጨማሪ አላት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ የማዕከላዊ ኢትዮጵያ ሲነዱስ የሀያት መካን ኢየሱስ ማህበረ ምእመናን በቅርቡ ለት ገነባ ላቀደችው የማምለኪያ አዳራሽ ግንባታ የመሰረት ድንጋይ የማስቀመጥ ፕሮግራም ቅዳሜ ሰኔ 22 ቀን 2016 ዓ ምት ከጠዋቱ አራሳት ጀምሮ ለማድረግ አስፈላጊውን ቅድመ ዝግጅት መጠናቀቁ ተገለጸ የማህበረ ምዕመናኑ መሪ ካህን የሆኑት ቄስ ትግስቱ ሞገስ እንደገለጹት የሀያት መካን የሱስ ማህበረ ምዕመናን በቅርቡ የማምለኪያ አዳራሽ ና ተያያዥ አገልግሎት የሚሰጡ ህንፃ ለመገንባት በአዲስ አበባ ከተማ አስተዳደር ለሚኩራ ክፍለ ከተማ ወረዳ ሁለት ከመንግስት መቀበሏንም አስታውቀዋል በዚሁ ስፍራ ላይ የመጀመሪያ የማምለኪያ አዳራሽ ና የልጆች የሁድ የመጽሐፍ ቅዱስ መማሪያ ክፍሎች እንዲሁም ተያያዥ መደበኛ የቤተ ክርስቲያን የአገልግሎት መስጫ ክፍሎችን ያካትተ ግንባታ ለመጀመር አስፈላጊውን ቅድመ ሁኔታ መጠናቀቁንም ቄስ ትግስቱ ሞገዝ ጨምረው ገልጸዋል በሀያት መካን የሱስ ማህበረ ምመናን የመሰረት ድንጋይ የማስቀመጥ ፕሮግራም ላይም ከመንግስት አካላት ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካን ኢየሱስ ዋናው ጽፈት ቤት ከማዕከላዊ ኢትዮጵያ ሲነዱ ከፍተኛ የስራ ኃላፊዎች እንዲሁም ጥር የተደረገላቸው እንግዶች እንደሚገኙም የሀያት መካነ መልቲ መልቲሚዲያ አገልግሎት ክፍል ዘግቧል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከጤናው ዘርፍ ላገኝ ነው መረጃ እናልፋለን የሚጥል በሽታን ለመቆጣጠር ያስችላል የተባለ መሳሪያ ተስፋ ሰጪ ውጤት ማሳየቱ ተገለጸ ከባድ የሚጥል በሽታ ላለበት ታዳጊ በሽታውን ለመቆጣጠር ያስችላል የተባለ መሳሪያ በሙከራ ደረጃ በራስ ቅሉ ላይ መገጠሙ ተገልጿዋል ይህ በአለም ላይ የመጀመሪያውም ነው ተብሏል ወደ አንጎል ኤሌክትሪክ መልክቶችን የሚልከው ኒውሮ ስቲሙሌተር ታዳጊው ኦራን ኖልስ ያለበትን የሚጥል በሽታ 8 በመቶ ቀንሷል እናቱ ጀስቲን ለቢቢሲ እንደተናገረችው ልጃቸውን የበለጠ ደስተኛ ና በጣም የተሻለ ህይወት እየመራ ነው ብለዋል በሙከራ ደረጃ የተካሄደው ይህ ቀዶ ህክምና የተከናወነው በጥቅምት ወር በለንደኑ ግሬት ኦርመንድ ስትሪት ሆስፒታል ውስጥ ነበረ ኦራን ሌኖክስ ጋስታውት ሲንድሮም የሚባል የሚጥል በሽታ ህክምና የሚቋቋም የሚጥል የህመም አይነት ከሶስት አመቱ ጀምሮ ነበረበት ከሶስት አመቱ ጀምሮ በየለቱ ከሁለት ደርዘን እስከ መቶዎች የሚደርሱ ራሱ መሳትና መንቀጥቀጦች ያጋጥሙታል ኦራን ቀዶ ህክምናውን ከማድረጉ በፊት ከቢቢሲ ጋር ቆይታ አድርጋ የነበረች ውነቱ የሚጥል በሽታ ህይወቱን እንዴት እንደተቆጣጠረው ሙሉን የልጅነት ጊዜውንነት ቆታል ስትል ገልጻለች ኦራን መሬት ላይ መውደቁ በኃይል መንቀጥቀጥና ራሱን የሚስጥበት ሁኔታ ጨምሮ የተለያዩ አይነት ችግሮች እንዳጋጠሙት ተናግራለች አንዳንድ ጊዜ መተንፈስ እንደሚያቆምና ለዚህም የድንገተኛ ጊዜ መድኃኒት ያስፈልገው እንደነበርም ተጠቅሰዋል ኦራን ኦቲዝምን ጨምሮ ትኩረት ማጣትንና ከፍተኛ ሀይል ቢኖረውም ናት ጀስቲን ግን የሚጥል በሽታው ከሁሉም የከፋው እንደሆነ ትናገራለች በጣም ጠንካራ ሶስት ዓመት ልጅ ነበረኝ ህመሙ ባጋጠሙ በጥቂት ወራት ውስጥ ሁሉም ነገር በፍጥነት ቆለቆለ መጣ እና ብዙ ክሎቶችን ማቷል ስትል ተናግራለች ወራ ላይ የተደረገው ሙከራ ለከባድ የሚጥል በሽታ ያንጎል ማነቃቂያ ደህንነትና ውጤታማነትን በተከታታይ የሚሞክረው ቃል ካዴት የተባለው ፕሮጀክት አካል ነው በዚህም ግሬት ኦርመንድ ስትሪት ሆስፒታል ዩኒቨርሲቲ ኮሌጅ ለንደን የኪንግዝ ኮሌጅ ሆስፒታል እና የኦክስፎርድ ዩኒቨርሲቲን በማካተት ይከናወናል የሚጥል በሽታ የሚቀሰቀሰው በአንጎል ውስጥ ባሉ ያልተለመዱ ኤሌክትሪክ እንቅስቃሴዎች ነው መሳሪያው ያልተለመዱትን ኤሌክትሪክ እንቅስቃሴዎች ለማገድ ወይም ለማደናቀፍ ያለመ ነው ከቀዶ ህክምናው በፊት ጀስቲን ራሱን እንደገና እንዲያገኝ ፈልጋለው ልጅን መልሽ ማግኘት ፈልጋለው ስትል እናቱ ተናግራለች ስምንት ሰዓታትን የፈጀው ቀዶ ህክምናው የተካሄደው ባለፈው ጥቅምት ወር ነው በህጻናት የነርቭ ቀዶ ህክምና ሀኪሙ ማርቲን ቲስዳል የሚመራው ቡድን መሰረታዊ የአንጎል ተግባር መረጃን የሚመለከተው ታላሙስን እስከሚያገኙ ድረስ ሁለት ኤሌክትሮዶችን ወደ ወራን ጭንቅላት ውስጥ አስገብተዋል በዚህ ሂደትም ሊከሰት የሚችለው የስህተት አጋጣሚ ከአንድ ሚሜ ያነሰ ነበረ ጫፎቹም ከኒሮ ስቲሙሌተር ጋር ተገናኝተዋል 35 ሴንቲሜትር ስኩር ስፋት እና 06 ሴንቲሜትር ውፍረት ያለው መሳሪያ የወራን አጥንቱ በተወገደበት የራስ ቀላይ ባለው ክፍተት ውስጥ ተቀምጠዋል ከዚያም ኒውሮ ስቲሙሌተሩ በአካባቢ ባለው የራስ ቅል ውስጥ እንዲሰካ ተደረገ ትልቅ የአንጎል ማነቃቂያ የሚጥል በሽታ ላለባቸው ልጆች ከዚህ በፊት ተሞክረዋል እስካሁን ድረስ ግን ኒውሮ ስቲሙሌተሮች በደረት ውስጥ ተቀምጦ ሽቦች ወደ አንጎል እንዲዘረጉ ይደረግ ነበረ ይህ ጥናት ጥልቅ የአንጎል መነቃቃት ለዚህ ከባድ የሚጥል በሽታ ውጤታማ ህክምና መሆኑን ለመለየት ያስችልናል አዲስ አይነት መሳሪያን እየተመለከትን ነው ይህም በተለይ በልጆች ላይ ጠቃሚ ነው ምክንያቱም የሚተከለው የራስ ቅሉ ውስጥ እንጂ በደረት ውስጥ አይደለም ሲሉ ማርቲን ቲስ ዳለ ቢቢሲ ተናግረዋል ይህ ሊከሰቱ የሚችሉ ስብስብ ችግሮችን እንደሚቀንስ ተስፋ እናደርጋለን ብለዋል ይህን ከቀዶ ህክምና በኋላ የኢንፌክሽን አደጋ ለመቀነስ ና የመሳሪያውን ውጤታማ ለመሆንን ይጨምራል ኦራን የነርቭ ማነቃቂያውን ከመጀመሪያ በፊት ከቀዶ ህክምናው እንዲያገግም አንድ ወር ተሰጥቶት ነበረ መሳሪያው መስራት ሲጀምር ወራን አንድ ሊሰማው አይችልም የመሳሪያውን ባትሪም በየቀኑ በግመድ በጆሮ ማዳመጫዎቹ መሙላት ይችላል ቢቢሲ ወራንና ቤተሰቡ ከሰባት ወር በኋላ እንዴት እየሆኑ እንደሆነ ለማየት ጎብኝቷቸው ነበረ በወራን የሚጥል በሽታ ላይ ትልቅ መሻሻል እንዳለ የበለጠ ንቁና በቀን ውስጥ ምንም የሚጥል በሽታ የለውም ስትል ጆስቲን ተናግራለች በምሽት የሚያጋጥመው አጭር እና ከባድ ያልሆነም ነው በእርግጠኝነት ቀስ ብዬ እያገኘት ነው ስትል እናቱ አስተያየቷን ሰጥታለች ማርቲን ቲስታል ደግሞ ራንና ቤተሰቡ በህክምናው እንደዚህ አይነት ትልቅ ጥቅም በማየታቸው ና የወጥ ጥራቱን በሚያስደንቅ ሁኔታ በማሻሻሉ በጣም ተደስተናል ብለዋል መረጃውን ከቢቢሲ አማሪካ ገኝ ነው ተመልካቾቻችን መረጃዎቻችን እንደቅጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ናቸው መረጃዎች እናልፋለን ፓኪስታን በ ሀገሪቱ እየተስተዋለ ለሚገኘው ህዝባዊ ግድያ መፍትሄ ለማግኘት እንቅስቃሴ መጀመሯ ተገለጸ ባለ ርባችን ጽጌርዳ አለሙ ተጨማሪላት የፓኪስታን ሀገራዊ ጉባኤ አናሳ የሃይማኖት ተከታዮች ጨምሮ የሁሉም ዜጎች ደህንነት ለመጠበቅ ውሳኔ አሳልፏል ይህም የሆነው የሀገር ውስጥ ቱሪስት የፓንኩንቱንኩዋ ግዛት የእምነት መጽሐፍትን አዋርደዋል በሚል በአሰቃቂ ሁኔታ ከተገደለ በኋላ ነው የፓኪስታን የደህንነት ሚኒስትር ካዋጃ መሐመድ አሲፍ በዚህ ሳምንት ሀገራዊ ጉባኤ በእንደዚህ አይነት ጥቃቶች ዙሪያ ወጥ የሆነ አቋም እንዲኖረው ጠይቀዋል የህግ ሚኒስተር የሆኑት አዛምናዚር ይህ ጉባኤ የሳር ጎዳ ና በስፋት የተከሰቱትን የጅማ ጥቃቶች በሚገባ ተመልክቷቸዋል በማለትም አረብ ኒውስ ዘግቧል ሚኒስትሩ አክለውም የተፈጠረው ነገር በተለያዩ የሀገር አካባቢዎች እያሻቀበ በመምጣቱ ከፍተኛ ትኩረት ተሰጡታል ያሉ ሲሆን ጉባኤም የተከሰተው አሰቃቂና አሳዛኝ ሁኔታዎች በአንክሮ ያወግዛል እናም የተከሰቱት ነገሮች በየትኛውም የሰለጠነ ማህበረሰብ ሊኖር የማይገባቸው ናቸው በማለትም ተናግረዋል የተሰጠ ውሳኔ በአንድ ድምጽ መጽደቁን ኤክስፕሬስ ትሪቢዩስ ሪፖርት አድርጓል በባለፈው የዜና ዘገባችን መንፈሳዊ መጽሐፍትን አቃጥሏል በሚል የተገደሉትና ንብረታቸው የደመባቸው አንድ አዛውንት ማንሳታችን ይታወሳል ቁጣን በተሞላና ቁጥራቸው ብዙ በሆኑ ሰዎች ጥቃት የደረሰባቸው አዛውንት ንብረታቸው ከመውደሙም አል በሞቱ በጥቂትም ሳምንታት ውስጥ ከከፍተኛ ሀዘን የተነሳ ባለቤታቸው ህይወታቸው አልፎ ነበር በፓኪስታን የመንጋ ፍትህ የመጨረሻ ተጠቂ የነበረው ቱሪስትም ከፖሊስ እጅ ተነጥቆ ታኩስ እንደተከፈተበት ና በእሳት እንደተቃጠለ የምንያሳይ ምስሎች በማኅበራዊ ሚዲያ ውስጥ ተሰራጅተው ነበር ይህም ከመሆኑ ከሳምንታት በፊት ጎዳ ከተማ የክርስቲያን ማህበረሰብ ላይ በጽንፈኞች በደረሰ ጥቃት የንብረት ውድመትን ጭምር መድረሱ ይታወሳል የፓኪስታን ብሔራዊ ጉባኤ ባሳለፈው ውሳኔ መሰረት ሁሉም ግለሰብ በህግ መሰረት ሊዳኝ የሚገባው ሲሆን የፌዴራልና የአውራጃ መንግስቶችም የሁሉም ዜጎች በተለይም ለአደጋ የተጋለጡ ማህበረሰቦች ደህንነት እንዲጠበቁ አደራ ብለዋል ከብሔራዊ ጉባኤ ጋር በተመሳሳይ ሁኔታ የፑንጃብ አውራጃ ጉባኤም በተመሳሳይ የጅምላ ፍትህን እንደማይደግፍ አሳውቋል ይህም በፓኪስታን የስድብ ወንጀልን በተሳሳተ መንገድ መጠቀምን በተመለከተ የተወሰደ ወሳኝ እርምጃ ተብሎለታል መከራ ስለሚደርስባቸው ክርስቲያኖች የሚሟገቱት አለም አቀፍ ድርጅቶችም ይህ ርዕስ በሀገሪቱ ፓርላማ መነሳቱ ትልቅ እርምጃ መሆኑን በመገንዘብ ደስታቸውን የገለጹ ሲሆን የፓኪስታን መንግስት የተናገረውን በስራ ላይ እንደሚያውልም ተስፋ እንደሚያደርጉም አስታውቀዋል መረጃውን ከክርስቲያን ፖስት አገኘ ነው ዶናልድ ትራምፕ ንግግር በሚያደርጉበት ጊዜ የማይገቡ ቃላትን እንዳይጠቀሙ ፍራንክሊን ግራሚ ያቀረቡላቸውን ሀሳብ እንዳልተቀበሉ ተናገሩ ባልደረባቸው ሮማን ከሊል ተጨማሪ ያለ ዶላንድ ትራምፕ ንግግር በሚያደርጉበት ጊዜ የማይገቡ ቃላት እንዳይጠቀሙ ፍራንክሊን ግራም ያቀረቡላቸውን ሀሳብ እንዳልተቀበሉ አስታውቀዋል ወደ ስልጣን ሳይመጡም ስልጣን ላይ እያሉም ከስልጣን ወርደውም ሆነ ወደ ስልጣን ለመመለስ ሲሞክሩም አነጋጋሪ ሰው መሆናቸውን ማንም ሰው ሊነጥቃቸው አይችሉም የለም ብለው በናቁት ኮቪድ ሆስፒታል ለመሄድ ተገደው የነበሩትና በወንጀል ተከሰው ፍርድ ቤት ሲመላለሱ የከረሙት ዶናልድ ትራምፕ በቅርብ ባደረጉ ንግግር ካንካፋው የወንጌል አገልጋይ ቢሊ ግራም ልጅ ፍራንክሊን ግራም የቀረበላቸው ምክር አለመቀበላቸውንም ተናግረዋል በባለፈው ቅዳሜ በፊላንደልፊያ ባደረጉት ንግግር የሪፐብሊካኑ እጩ ፕሬዚዳንት ዶናልድ ትራምፕ ንግግር በሚያደርጉበት ጊዜ የስድብ ቋንቋ እንዳይጠቀሙ በሪቨርድ ፍራንክሊን ግራም የቀረበላቸው ሀሳብ እንዳልተቀበሉም ተናግረዋል እንዳልተቀበሉት የተናገሩትም የስድብ ቋንቋን አለመጠቀም የንግግራቸውን ሳቢነት ስለሚቀንሰው እንደሆነ ተናግረዋል በኤክስ ማህበራዊ ሚዲያ በተለቀቀው ተንቀሳቃሽ ምስልም ፍራንክሊን ግራም የምወደው ሰው ና የቢሊ ግራም ልጅ በማለት ሲያሞካሹም ተሰምተዋል ፕሬዚደንት ንግግሮትን ነው የመናገር አቅሞት አስገራሚ ነው ታሪክ የሚናገሩበት መንገድ በጣም ጥሩ ነው ነገር ግን የማይገቡ ቃላትን በንግግሩ ባይጠቀሙ ያበለጠ የተሻለ ይሆን ነበር በማለትም መክረውኝ ያሉት ዶናልድ ትራምፕ የሰጡኝ ምክር ስህተት ነው በማለት ደምድመዋል የማይገቡ ቃላትን ላለመናገር የቻሉትን ያክል እንደሞከሩ የሚናገሩት የቀድሞ ፕሬዚዳንት ነገር ግን ለአብዛኛው ጊዜ ከአንድ ሰዓት እስከ ሁለት ሰዓት በሚወስደው ንግግራቸው ውስጥ የስድብ ቃላት ሳይጠቀሙ ማለፍ እንደሚከብዳቸው ነው የተናገሩት እናም ፍራንክሊን ግራም አንድ ወይም ሁለት የስድብ ቃላት እንዲናገሩ እንዲፈቅዱላቸው መጠየቃቸው ሲናገሩ የስድብ ቃላት የበለጠ አጽኖተ መስጠት ያለሙ እንደሆነ ተናግረዋል ከንግግራቸው አንጻር እየተሻሻሉ እንደመጡ የእምነትና የነጻነት ቅንጅት መርሃ ግብር ላይ የተናገሩት ንግግር የጠቀሱ ሲሆን በጣም ጥሩ ነበር የተናገርኩት ነገር ግን አንድ ሁለት መጥፎ ቃላት ጨምሬ ብናገር የተሻለ ይሆን ነበር በማለትም ተናግረዋል ፍራንክሊን ግርሃም በይፋ የሚደግፉት የፖለቲካ አካል እንደ ሌለ ቢናገሩም የቀድሞ ፕሬዝዳንት ደጋፊ እንደሆኑ ይነገራል መረጃውን ከሲቢኤን ኒውስ አገኘ ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎቹ ወደ መጨረሻው ስናልፍ በተለያዩ የዓለም ክፍሎች ብቅ ጥልቅ የሚሉት ግዙፎቹ በአድ አብረቅራቂ ወጥ ብረቶች የብዙዎችን ትኩረት መሳብ ችለዋል በባለፈው ሳምንት መጨረሻ በአሜሪካዋ ግዛት ኔቫዳ በረሃ ውስጥ ሚስጥራዊ የሆነ ከአንድ ወጥ የተሰራ ብረቅራቂ ባድ የብረት ምሰሶ ቆሞ ታይተዋል አራት ጠርዞች ያሉት ይህ አፍረቅራቂ ብረት ወጥነት ያለው ሲሆን ድንገት ነበር ከሰሜናዊ ላስቬጋስ በአንድ ሰዓት ርቀት ላይ በሚገኘው የኔቫዳ በረሃ የታየው ይህ ጉዝ አካል ረዥምና ግዙፍ ሲሆን ወጣ ገባ በሆነው በረሃማ ስፍራ ቆሞን ነው የታየው ይህንን ሚስጥራዊ ግዙፍ ወጥ በአዲ ብረት ቅርጽ መጀመሪያ ያዩት የላስቬጋስ ፖሊስ አባላት ናቸው አስር ጫማ ሀሊያም ሶስት ሜትር ገደማም ርዝማን ያለው ይህ የብረት ስዴት ምሶሶ መሳይ ቅርጽ ያለው ባዕድ ነገር በዚህ በረሃ ብቅ ሲል ያአሁኑ ለመጀመሪያ ጊዜ አይደለም ከዚህ ቀደምም እዚሁ አሜሪካ ውስጥ በሚገኙት በዩታህና በካሊፎርኒያ ግዚያቶች እንዲሁም አትላንቲክን ተሻግሮ ዌልስ ና ሮማንያ ውስጥም በድንገተኛ ሁኔታ ታይተዋል ከምዕራቡ አለም በተጨማሪም በአፍሪካ ውስጥ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዋና ከተማ ኬንሻሳ ውስጥ ታይቶ በተቆጣ ዝብ መውደሙ ይታወሳል ከብረት የተሰራው ይህ ግዙፍ ቅርጽ በአድ ነገር በመዲናዋ ኬንሻሳ የታየው በአውሮፓያኑ 2020 ነበረ ይህ ሲታይ ሶስት ማዘን ና አራት ጠርዞች ያሉት የሚመስለው ቅርጽ ከሌሎቹ ረዘም ያለ ሲሆን አስሮት ጫማ ወይንም 3.7 ሜትር ርዝማን ያለው ነገር ግን ከየት እንደመጣ ጥርጣሬ ገባቸው ያገሪ ሰው ዝም ብለው አላዩትም የቻሉ በድንግ አይደበደቡት ሌሎች ደግሞ ሳትለቀሱበት የባድ መሳይ ብረት ስሪት በማህበራዊ ሚዲያዎች ላይ ብዙ ተብሎልታል ሃይማኖቱኞች ክስተቱን ሰይጣን ተኩሎት ይሆናል ብለው ጥርጣሪያቸውን ገልጸዋል ሌሎች ደግሞ ምናልባት ከሌላ አልሚ የምጡ ፍጥሯን አስቀምጠውት ሄዱት ነገር ይሆናል ሲሉ መላምትም ይሰጥቷሉ ከዚህ የብረት ቅርጽ ጀርባ ኃይሉ መናንቲ ሳይኖር እንደማይቀረም ተብሎ ተነግሮ ነበረ እናም ውስጡ ምን ይዞ የሆኑ የሚል ጥያቄ የሚያጫረ ነበረ ክንጓኑም ይህን ባህድ ነገር ከተባበሩት በኋላ ውስጡን ሲያዩ የተዘረጉ ብረቶች ብቻ ነበር ያገኙት የአካባቢው ከንቲባም የግዙፍን ቁርጽ አመጣት ለማወቅ የተወሰኑ ቁርጥራጮችን ወደ ሳይንቲስቶች ልከው ነበረ ከንቲባው ይህንም ቢያደርጉም የኬንሻ ሳውና ገረገዢ ይህን ምሰሱ ያቆሙ ከንቲባ ናቸው ሲሉ ወንጅለዋቸዋል እነዚህ ምስጢራዊ ባድ ምሶሶ መሳይ ነገሮች በተለያዩ የዓለማችን ክፍሎች ውስጥ ብቅ ጥልቅ እያሉ ዓመታትን አስቆጥረዋል አመጣጣቸውም ሆነ ምንነታቸው ለበርካታ መላምቶች ክፍት ሆነዋል የሌላ ዓለም ፍጡራን የተከሏቸው የጥበብ ስራዎች ሌላም ሌላም ተብሎላቸዋል በተለይም ለሳይንሳዊ ልቦ ለዳድናቂዎች ከሁሉም በላይ አስደማሚ ሆኑም ዘልቀዋል አለም የኮሮና ቫይረስ ወረርሽኝ ያስጨንቋት በነበረ ጊዜ ይህ ባህድ የብረት ቅርጽ በተለያዩ ግዛቶች ታይቷል በዚህም አለም በጭንቀት ተሰቅዛ በነበረችበት ወቅት በአሜሪካ ዩታ ካሊፎርኒያ ኒው ሜክሲኮ ግዛቶች ውስጥ እንዲሁም በአውሮፓ ዩታ ሮማንያም ተከስተዋል ከ10 እስከ 12 ጫማ ወይም ከ3 እስከ 37 ሜትር ዝማን ያላቸው ረዥም ወጣ ብረቅዳቅ የብረት ቅርጾች ናቸው እነዚህ ነገሮች ያለምንም ማስጠንቀቂያ ድንገት ብቅ ይሉና ከዚያም ደግሞ ማንም ሳያያቸው ደብዛቸው ይጠፋል ለመጀመሪያ ጊዜ ይህ የብረት ቅርጽ የታየው በአሜሪካዊ ዩታ ግዛት በረሃ ውስጥ ከ3 ዓመታት በፊት ዳር 92013 ዓ ም ነበረ በዚያም ስፍር የቆየው ለ9 ቀናት ነበረ ከ9 ቀናት በኋላም በአውሮፓዊቷ የሮማንያ ከተማ ፒያትራን የምትብቅ ቃለ እናም በአራተኛው ቀን ደብዛው ጠፋ የት ነው ያለው ሲባል በካሊፎርኒያ ግዛት በሚገኘ የፓይን ተራራ ብቅ አለ እናም ሰዎች በነጋታው ካወደሙት በኋላ እንደገና በተከታዩ ቀን ብቅ አለ ከ ቀናት በኋላም በኒው ሜክሲኮ ታየ እና እንዲወድም ተደረገ ሲታዩ በሌላ ዓለም ፍጡራን ወይም የቤኖች የሰሯቸው ቅርጾች ይመስላሉ ለዚህም ደግሞ ዋነኛው ምክንያት በአውሮፓውያኑ 2001 የተሰራው ና ስለጠፈር የሚተርከው ሳይንሳዊ ልብ ወለድ ስፔስ ስለሚያስታውስ ነው በዚህ ፊልም ላይ አሁን እየታዩ እንዳሉት መሳይ ወጥ የሆነ ጥቁር ቅርጽ ይታያል በፊልሙ ላይ ይንን ያስቀመጡት እነዚህ ፍጡራን ናቸው ምክንያታቸውም የሰው ልጅ ከአንድ የዝግመተ ለውጥ ደረጃ ወደሚቀጥለው ደረጃ ለመሸጋገድ ይረዳው ዘንድ የሚል የተቀመጠ መመሪያ ነው ምክንያታቸውም የሰው ልጅ ከአንድ የዝግመተ ለውጥ ደረጃ ወደሚቀጥለው ደረጃ አለመሸጋገድ ይረዳው ዘንድ በሚል የተቀመጠ መንበሪያ ነው በተለያዩ አለማችን ክፍል ስለታዩት ወጥ የብረት ቅርጾች ግን ብዙ አይታወቅም እርግጠኛው ነው ስለ እነሱ ማውራት የሚችል አካልን ባለመገኘቱ የዓለማችን አስደናቂነትና ሚስጥራዊነት መገለጫ አድርጓቸዋል መረጃውን ከቢቢሲ አማርኛ ገኝ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስላሉ ከመረጃዎቹ ጋር ከእናንተ ጋር ቆይት ያደረግኩት ናይማን ሌቢሶ ከመላዊ ስቱዲዮ ጋር በጋራ በመሆን ነው የቴሌቪዥን ፕሮግራሞች ጋር መልካም ቆይታ thank you